የፔፓል አካውንት ኢትዮጵያ ውስጥ አይሰራም የምትሉ ልጆች ይሄው ሞክሩት ይሰራል። ስለዚህ እናንተ አይሰራም ይያላችሁ እኛ ግን ኦንላይን ላይ ፔመንቶችን እየፈጸምኩ ነው ማስተዋቂያችሁን እየከፈልኩ ነው። ይሄው እንደምትመለከቱት ይሄ ሁሉ ትራንዛክሽን የምትመለከቱት ፔፓል ይሰራል። ሰላም ጤና ይስጥልን ወደ ተከበራችሁ የዩቲዩብ ቻናል የቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬ በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮአችን የምናየው የPayPal አካውንት አከፋፈት ለብዙዎቻችሁ ያስቸገረ ነው፣ ሊሚት ያደረገባችሁ ነው። ስለዚህ ዛሬ ደግሞ እስቲ የሚሰራ PayPal አካውንት ብዙ ጊዜ PayPal አካውንት ሰርቻለሁ። ይሄ ደግሞ ሞር ከዚህ በፊት ከሰራዋቸው ቪዲዮዎች የተሻለ ነው። እኔ መጠቀምበት መንገድ ነው ማንኛውንም ገንዘብ ሴንድ ሪሲቭ መቀበል የምትችሉበት ማለት ነው። እኔ እየከፈልኩ ነው። ብዙ ጊዜ ማስተዋቂያዎችን እከፍላለሁ። ከዚህ በፊት ደግሞ ኦንላይን ላይ እቃዎችን ኦርደር ሳደርግ አሳይቻችኋለሁ ማለት ነው። ስለዚህ አሁን የሚሰራ PayPal አካውንት እየከፈትኩ የምናይ ይሆናል ማለት ነው። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ እንዲሁም የምለቃቸው ቪዲዮ በየጊዜው እንዲደርሳችሁ የደውል ምልክቷን ኦንላይን ማድረግ እንዳትረሱ። እሺ ዲስክሪፕሽን ላይ ሊንክ አስቀምጥላችኋለሁ። ከዚህ በፊት paypal.com/ae አረብ ኤምሬት አሳይቻችሁ ነበረ። አሁን /ls ነው የምትሉት። እዚህ ጋር ተመጡና www.paypal.com/ls ነው የምትሉት። /ls ማለት ሌሴቶ ማለት ነው። ስለዚህ በዚሁ ነው የምንከፍተው። ከዛ እዚህ ጋር መጥና ሳይን አፕ ሚለውን ክሊክ እናደርጋለን። ከዛ እዚህ ጋር ሁለት አካውንቶች አሉ፣ ፐርሰናል አካውንት እና ቢዝነስ አካውንት ማለት ነው። ስለዚህ እኔ ቢዝነስ አካውንት መርጣለሁ። ቢዝነስ አካውንት ስትመርጡ ምናልባት ገንዘብ አካውንቱን ከከፈታችሁ በኋላ ወደ አካውንታችሁ ገንዘብ ሲገባ ሆልድ ያደርግባችኋል። ከ21 ቀን በኋላ ነው ገንዘቡን የሚሰጣችሁ ማለት ነው፣ በእንደዚህ አይነት መንገድ ከከፈታችሁ። ስለዚህ እኔ ቢዝነስ አካውንት የሚለውን ነው ኮንቲኒው የሚለውን ክሊክ አደርጋለሁ። እኔ እየተጠቀምኩ ያለሁት ይሄን ስለሆነ ነው የቢዝነስ አካውንት ማለት ነው። ስለዚህ እዚህ ጋር ኢሜይሌን አስገባለሁ። ከዛ ፓስወርድን አስገባው። ኮንቲኒው ቢዝነስ ኮንተንት ይላል፣ ሌጋል ኔም ይላል። ስለዚህ እዚህ ጋር ላስት ኔም አስገባው። ሌጋል ቢዝነስ ኔም ይላል፣ ኢትዮ ኮምፒውተር ስኩል አልኩ። ቢዝነስ ፖን ነምበር ይላል። እዚህ ጋር ካውንትሪውን እንቀይር፣ ማንም በለው ኢትዮጵያን በለው። እዚህ እጃችን ላይ ባለው ስልክ ቁጥር ነው የምናስገባው። ስልኬን አስገባለሁ። ከዛ እዚህ ጋር ቢዝነስ አድሬስ ይላል። ታሳጥ ምናምን ግዴታ አይደለም፣ አለመሙላትም ትችላላችሁ። እኔ ስላለኝ ነው ማስገባው። እዚህ ጋር አስገባው። ከዛ ካውንት ማድረግ ያለበት በምንድን ነው ትመርጣላችሁ እናንተ በፈለጋችሁት። እኔ በዶላር አልኩ። እዚህ ጋር አግሪመንት እንስማማለን። ቼክ ቦክሷን ራይት አደረግኩ። ከዛ አግሪ እንደ ኮንቲኒው የሚለውን ክሊክ አደረግኩት። ያ ከዛ እዚህ ጋር ቢዝነስ ታይፕ ይላል፣ ኢንዲቪዥዋል የሚለውን መረጥኩ። እዚህ ጋር ፕሮዳክት ኪ ይላል። እስቲ ዝም ብለን ኮምፒውተር እንበለ ኮምፒውተር ሶፍትዌር ስቶር አንዱን መረጥኩ። ዌብሳይት ኦፕሽናል ነው። ኦፕሽናል ማለት መሙላትም አለመሙላትም ትችላላችሁ። ከዛ ኮንቲኒ የሚለውን ክሊክ አደርጋለሁ። ከዛ እዚህ ጋር ዴት ኦፍ በርዝ ይላል፣ የተወለድኩበትን ቀን በአውሮፓ አስገባለሁ ማለት ነው። ወሩን እዚህ ጋር አስገባው። ናሽናሊቲ ሌሴቶ ነው የሚለው እዚህ ጋር እኛን ቀይረው ኢትዮጵያን በለው። ምክንያቱም አይዴንቲቲ ዶክመንት ስለሚፈልግ ናሽናል አይዲ፣ ፓስፖርት፣ ድራይቨር ላይሰንስ ሊሆን ይችላል። እኔ ፓስፖርት ስላለኝ የፓስፖርቴን እዚህ ጋር ነንበር አስገባለሁ። እናንተ የመታወቂያችሁን ነው የምታስገቡት ማለት ነው። እሺ እኔ የፓስፖርት ነንበሬን አስገባው። ከዛ እዚህ ጋር አድሬሱ ፕራይመሪ አድሬሱ ተመሳሳይ ስለሆነ ይህንን ቼክ ቦክስ ራይት አደርጋለሁ። ከዛ ሰሚት የሚለውን በተን ክሊክ እናደርጋለን። ኦኬ ፓስወርድ እሺ ኔቨር አልኩት። እንደምትመለከቱት አሁን የፔፓል አካውንት በተሳካ ሁኔታ ተከፍቷል። ይኸው ይሄ ይሰራል ማለት ነው። ስለዚህ አሁን ከዚህ በኋላ የሚቀር ምንድን ነው? ሊንክ ነው የምታደርጉት ማለት ነው። ይሄ ማስተር ካርድ ያስፈልጋቸዋል ሴንድ ሪሲቭ ለማድረግ። ስለዚህ አሁን ማስተር ካርድ ሊንክ እናደርጋለን ማለት ነው። ስለዚህ አሁን ለምሳሌ እዚህ ጋር
የሚለው ጋር ሄጄ ባንክ እንደ ካርድ የሚለውን ክሊክ አደርጋለሁ። አሁን ማስተር ካርድ ሊንክ አደርጋለሁ። ማስተር ካርድ እንዴት ነው ማግኘት የምንችለው? ቪዲዮን ዲስክሪፕሽን ላይ አስቀምጥላችኋለሁ። ሶሌ ካርድስ ከዚህ በፊት ከሰራሁት ካርድ የተለየ ነው። በአምስት ደቂቃ ውስጥ ካርድ ማግኘት ትችላላችሁ። ይሄኛው የአሜሪካ ባንክ ያስፈልጋችኋል። ስለዚህ እዚህ ጋር ሊንክ ኒው ካርድ የሚለውን ክሊክ አደርጋለሁ። ስለዚህ እዚህ ጋር ዴቢት ካርድ ይላል። ዴቢት ካርድ ላይ ካርዴን አስገባለሁ። ይሄው ካርዴን አስገባው። እሺ እዚህ ጋር ሴኩሪቲ ኮዳችሁን ታስገባላችሁ። እሱን የሶሌ ካርድስ በስተጀርባው ላይ አለ። በስተጀርባው ላይ የምትመለከቱት ሴኩሪቲ ኮድ ነው ማለት ነው። ስለዚህ እዚህ ጋር አድሬስ ላይ ደግሞ ሶሌ ካርድ ላይ ትሄዱና ካርዱን ክሊክ ስታደርጉ ዲቴል የሚላለ የካርዱ ዲቴል ላይ ትሄዱና አድሬሳችሁን ታስገባላችሁ። እዚህ ጋር የካርዱን አድሬስ ነው የምታስገቡት። ስለዚህ የካርዱ አድሬስ እንደምትመለከቱት የሁላችንም ተመሳሳይ ነው። እዚህ ጋር እንደምትመለከቱት ስቴት ኤኤ አለ። ስለዚህ አድሬሳችን ምንድን ነው? 33 ብሎ የሚጀምረው ይሄ አድሬሳችን ነው የሚሆነው ማለት ነው። ስለዚህ የሁሉም የካርዱ ተመሳሳይ ነው። ስለዚህ አድሬስ ላይን ዋን ላይ ይሄን አስገባለሁ። ይኸው ሙሉ አመጣልኝ። አድሬስ ላይንቱ ኦፕሽናል ነው። ስለዚህ እዚህ ጋር ደግሞ ስቴት የሚለው ላይ ሲኤ ነው የምታስገቡት። ስለዚህ እንደዚህ ካላስገባችሁ ካርዱ ዲክላይን ነው የሚሆንባችሁ ማለት ነው። ከፔፓል ጋር ሊንክ አይሆኑ። ብዙ ጊዜ ከፔፓል ጋር አልሰራልኝም ትላላችሁ። ይሄኛውን ትክክለኛ የካርዱን አድራሻ ማስገባታችሁን እርግጠኛ ሁኑ። ከዛ አድ አድሬስ የሚለውን ክሊክ አደርጋለሁ። ስለዚህ አሁን ሴቭ ማድረግ ትችላላችሁ። ሊንክ ካርድ የሚለውን ክሊክ ታደርጋላችሁ። እንደምትመለከቱት አሁን ካርዳችን በተሳካ ሁኔታ ሊንክ ሆኗል ማለት ነው። ስለዚህ አሁን እስቲ የተወሰነ ገንዘብ እየላክን ማየትም እንችላለን። ስለዚህ በእንደዚህ አይነት መንገድ ነው የፔፓል አካውንት የምትከፍቱት። እኔ የምጠቀመው ይኸው ከኔ ጋር ተመሳሳይ ነው የከፈታችሁት። እንደምትመለከቱት እኔ ይኸው ይህን ያክል ገንዘብ አለኝ። ይሄ ሆልድ የተደረገው 21 ቀን ይፈጅብኛል። የቢዝነስ አካውንቱ ሲከፈት ትንሽ ትራንዛክሽን ሴንድ ሪሲቭ እስክትደራረጉ ድረስ የተወሰነ አንድ 300 ዶላር እስክትላላኩ ድረስ እንደዚህ ሆልድ ሊያደርግባችሁ ይችላል። እንደምትመለከቱት ይሄን ይመስላል የፔፓል አካውንት። ወደ ታች ደንየው ው እኔ ብዙ ትራንዛክሽን ፈጽም ያለው ው እዚህ ጋር ማየት ትችላላችሁ። ሪሲቭ የተቀበልኩት አለ፣ ለማስታወቂያ የከፈልኩት አለ፣ ኢቤ ላይ ኦርደር ያደረግኩት አለ። ው ይሄ ሁሉ ትራንዛክሽን ፈጽም ያለው ቪው ማድረግ ትችላላችሁ። ይህን ይመስላል። ሞር ደግሞ ፔፓላችሁ ላይ ገንዘብ ካለ ወደ ኢትዮጵያ ማስላክ የምትፈልጉ ልጆች ካሉ ኢትዮጵያ ውስጥ ብዙ ወደ ፔፓል የሚላክላቸው እንዲላክላቸው የሚፈልጉ ለእናንተ ደግሞ ኢትዮጵያ ውስጥ የሚከፍሉ አሉ። ስለዚህ እኔንም ማናገር ትችላላችሁ። ፔፓል ላይ ገንዘብ ካላችሁ ኢትዮጵያ ውስጥ ብዙ እንደዚህ ፔፓል ላይ የሰራችሁትን ገንዘብ የሚረከቡ አሉ። ከእነሱ ተቀብላችሁ ገንዘብ ወደ ባንካችሁ ማስገባት ትችላላችሁ። ስለዚህ ይሄን ይመስላል። ስለዚህ የፔፓል አካውንት ኢትዮጵያ ውስጥ አይሰራም የምትሉ ልጆች ይኸው ሞክሩት፣ ይሰራል። ስለዚህ እናንተ አይሰራም እያላችሁ፣ እኛ ግን ኦንላይን ላይ ፔመንቶችን እየፈጸምኩ ነው፣ ማስታወቂያችሁን እየከፈልኩ ነው። ይኸው እንደምትመለከቱት ይሄ ሁሉ ትራንዛክሽን የምትመለከቱት ፔፓል ይሰራል። ስለዚህ ማስተር ካርድ ያስፈልጋችኋል። ማስተር ካርዱን ደግሞ ሶሌ ካርድ ዌብሳይት ላይ ሄዳችሁ ኦርደር አድርጉ። የኛው ፓርትነር ነው። እዛ ላይ ገብታችሁ ኦርደር ማድረግ ትችላላችሁ። ይሄን ይመስላል። እንደተመቻችሁ በጣም እርግጠኛ ነኝ። በቀጣይ በሌላ ቪዲዮ እንገናኛለን። ይህን ቪዲዮ ሼር፣ ላይክ ማድረግ እንዳትረሱ። በቀጣይ እስከምንገናኝ ድረስ መልካም ቀን ይሁንላችሁ። ቻው።